አጸዱ አጸዱ ቆይኝማ አብረን እንሂድ እኮ ፈጠንባ ምን ያጣደፈሽ እኔ አልተጣደፍኩ ማን ይጣደፋል ማሽ በይ ቶሎ ነይ ምን ነው ደግ አይደለሽም እንዴታ ማን ሆንኩ እኔማ ያወጋን ብንሄድ ይሻላል ብዬ ነው አይ መንበረ ይደላሽ ነሽ በይ አሁን እኔ ማወጋበት ጊዜ ያለኝና ጊዜስ ቢኖር ምን ማወጋው አለ አይ ሰሚ ቢኖር ሰጥቶ ነበር አንቺዬ አያ ከበደ ታያዘው ድቤት ተገኛሉ ምን ሊፈጠር ምን አባት ያውቄ ምን ጉድ ኖሮት ይመስልሻል ወጉን ያመጣሽ አንቺ ንገሪኛ ያው ያያዘው ድሚስ ገብስ ፍጠጋ ሊያግዛት ይሆናል አንቺዬ ቆስ ያቻተልህ መጣይ ይታለች አትታየም እንዴ አትነ እንጂ ማይታየ የሚመጡት ሁለት ቆንጆች ናቸው የተኛው መሆኑ ነው ነው ዘለግ ያለችው ጸጉረ ረጅሟ እሷናት መንበረ ማለት እሷናት አባቴ ለአባቷ ሽማግሌ ልከው ከታጨችልኝ በኋላ አንብኛለችኝ እሷናት እሷናት እንዴ አዱ አንገረያትን አረጋግጠ ንገረኝ ወይ ጉድ የታጨችልህም እቺው ነች ስትታጭልህም እንቢ ስትልም አውቃለሁ አገሬማ አይደለም እንዴ የመምሬም ልጅ ናት ደግ በል እንግዲህ ካያሃት እንሂድ እዚህ አድፍጠን የቀው ጎረምሶች ካዩ ወገብ አገዳችንን በዱላ ሰባብረው የጅብራት ነው የሚያደርጉን ተነስ እንጂ እንዴ አንተም ከሩቅ አገር መምጣት እኔንም ፈጥረቀ ይዘ ልጅቷን ካላሰየኝ አልከኝ ታዲያ ለምን እንደው ከነጋ ሶስት የተመላለስኩት እንኳን አልለከመኝም እንኳን አንቺ ውይ ውይ ዘንድሮ ወገቤ ሳይሰበር ይቀራል ብለሽም ምን ነው ታዲያ ምን ይሰብርሻል እየነገርኩሽ ከነጋ አራተኛ ነው ውሃ ስቀዳ መድኃኒዓለም ያመቱ ይዘከርም አይደል ለጠላው ለእንጀራው የውሃ ሳግዙላለሁ መድኃኒዓለም ይሁንሽ እኔም የቤቱ ስራ ትክክት ብሎኛል ባል ቢመጣልሽ አሻፈረኛሽ እንግዲህ ምትወኚ የወላጆችሽን ቤት ከመረጥሽ መታከት ምን አመጣው ባል ምን አባቱ ያደርግልኛል ይልቅ አልሰማሽም ወይ አብዬ ገሉት አዲስ አበባ ሊመጣል ማን ነው ደሞ ገሉ አብዬ ገሉ ጠፋሽ አጎቴ ነዋ የንዬ ወንድም ያመጨረሽው አወይ አያገለ ማርያም ነው እንደምት እስማ መች ሊጠፋኝ ለፋሲካ ይመጣል ደብዳቤም ጥፏል ሲመለስ አብርዶብስ ወይ አዲስ አበባ ነው ምን ተወኛ አዲስ አበባ ሄደሽ እስተማራለሁ ባልም ቢያልኩት ለምንድን ነው አብዬ ገሉ ዋና የሚመጣው እኔ ለመውሰድ ነው አንቺ ብትስተማሪ ጎበዝ ነሽ እያ መቅረት የለብሽም ይላል በመጣ ቁጥር አሁንማ ቆርጦናል ታሄድሽም እዝጊር ይከተልሽ ረፍቶ ያበቃ በይኝ
እንደዚህ ቆመው ስራ ይሰራሉ አይደል? አይ ወይኔ ልጅ፣ አይ መንበረ ልጅ፣ አይ መንበረ ልጅ። መንበረክን ወረች ተጠለፈች እንዴ? አይ ወይኔ፣ እንደው ምንድን ነው የሚሻለው? እንደው ምን አውሬ ነው ልጃችንን የነጠቀ? አይ ወይኔ፣ ቆይ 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 ቆይ፣ አይደለም ማን ነው ደፋሩ? ማን ነው የደፈረኝ? የትኛው ነው አልኩሽ እንጂ የደፈረኝ። ቆይ ቆይ፣ ቄስ ነው ብሎ ነው አይደለም የደፈረኝ? አሁን ምን ይሻላል? እንደው ወይት ብለን እንፈልጋት? አይ ወይኔ፣ አይ ኩራዟ ልጅ፣ ኩራዟ ልጅ፣ መብራቷ ልጅ፣ ኧረ እንደው ወይኔ፣ እኔ እንደው እሷን አልባልችልም። እኔ የምልሽ ቆይ፣ ስትጠለፍ በአካባቢው የነበረ ያየ የተመለከተ የአይንም አይደለም ነበረ? ጥይቶች ተከትለውት ነበር። ምን ዋጋ አለው? በፈረሽ ምጥ ይዟት ነው አሉ ይሄድ። እከተለዋለሁ አለቀውም። እማኝማ ካለ አለቀውም፣ እከተለዋለሁ እንደ አንድ ነገር በላበት። ምን ልበል ደግሞ? የመምህሬ ንጋቱ ወንድሞችና ልጆች ጠመንጃም እየወለወሉ ነው አሉ። ምን ሊሆኑ? ወደ እኛ ሊመጡ ነው። እንዲያ ነዋ፣ እኛ ጠመንጃ ያለን ማለት ነው። ያው ታዱም መጥቷል። ያው ተነሱ ሀገር አምርረዋል አሉ። ታዱ መጣ? መቼ መጣ? ተሲያ ሲገሰግስ ብሎ ያው ተሲያ ደረሰ። ልጥረው መስ ታዱ፣ ኧረ ታዱ ደግ ነው ሆይ ታዱ፣ እንዴ ምን ነው? ደህና ነው ሆይ? ደህና፣ እግዚአብሔር ይመስገን ደህና ነኝ። ምንድን ነው የምሰማው? ታዲያ እናንተ ሀገር ጦር ተደግሷል አሉ። አረ ጉዳዩስ እንደው ከረር ሳይል አይቀርም። ልጅ ናት የተጠለፈችባቸው። ድንበር አልተቆረሰባቸው፣ አገር አልተወረረባቸው። ቆንጆ ደግሞ ይጠለፋል። የአገር ልማድም አሉን ነበረ እነሱ ሌላ አደረጉት እንጂ እህል ቢሉ እህል፣ ከብት ቢሉ ከብት፣ ገንዘብ ቢሉ ገንዘብ፣ ያሹት ይሰጣቸዋል። ይኸው አንተ አንተ የልብህን ሰርተሃል፣ አትደናገር፣ ዘና አብለህ ተቀመጥ። የቀረውን ለእኔ ተውልኝ። በቃ ምን ተጠለፈች ነው አገባች ነው የምትሉኝ? መጀመሪያማ ተጠለፈች። ምን አይነት ንግግር ነው አባዬ? ምንድን ነው መጀመሪያ ተጠለፈች ማለት? ደሱ አይደለም ልጅ ገድለ ማርያም እንግዲህ የልጅዩ አባት መጀመሪያ ሽማግሌ ላከ። እኛም እንግዲህ ሽማግሌ ከተላከ ዝምድናውን አልጠላለውም ነበር። ኋላ ግን እንግዲህ መንበረ ደግሞ ስትጠየቅ አሻፈረኝ ገመድ ማንገቴ እንጂ እሱን አላገባም አለች። እንግዲህ አንተም የሰጠሃትን ተስፋ አድርጋ ነው መሰለኝ እምቢ ስትል ጊዜና፣ እኛ ደግሞ ያለ ፈቃዷ እንዴት ይሆናል ብለን እሻልና ይኸው ነው። ከዚያስ ታማ አሳቻ ጊዜ ጠብቆ ጠልፎ ወሰዳት። መጀመሪያማ እሱ መሆኑን ሳናቅ ብዙ ጉድ ሊፈላ ነበር። ኋላ እሱ መሆኑን አወቅን። እንግዲህ እሱም ደግሞ እንደ አገር እንደ ባህሉ እንደ ልምዱ መሰረት ሽማግሌውን ይዞ ቀረበሽ። እሱም መጣና በግንባር እግራችን ላይ ወደቀ። በእውነቱ የሆነ እንደሆነ ታቦት ጭምር ሳይቀር አስወጥቶ ሊልክ ነበር አሉ። እየሰማኸኝ ነው? ሰማው ነው። በዛው ቀረች። እንግዲህ በዛው መቅረቷም አይደል? ክብረ ንጥህኗ ተተወሰደ በኋላ እሷስ ምን ብላ ወይት ብላ ተመልሳ ትምጣ? ነውርን አይደለም። በእውነቱ የልጅዩ አባት ሽማግሌው ይዞ መጥቶ እግራችን ላይ ወደቀ። እንደገና ካሳለና ከብቱን እህሉን አብዝቶ አብዝቶ አስጭኖ አመጣና ገባ። ምን እናርግ እንግዲህ እኛ እንዴ? በኋላ ደግሞ ጥሎ ሻለና ብሩን ወርቁን እንደገና ከብቱንም ጨማምሮ አመጣና አገባ። የዚህ ጊዜ እኛ ምን እና እንግዲህ እኛም መቼም ተጠልፋ ተምትቀር ብለን ዳግማ ተንሳይ በዋለ በሳምንቱ ሰርግ ልናረግ ነው። እንኳን መጣ እንዲ አብረህን ውለት ሄዳል። አንተን አልባ እንዲ አይሆንም አይደለም? አዎ አዎ፣ እንግዲህ ውለት ሄዳለ። እንደው ያችን የመሰለች ብሩህ ልጅ በከብት ለውጧት። የነብስ አባቱ ልጅ አይደለች? ኖር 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 አባት ኖር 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 ምን ሆናችሁ? ምን ሆናችሁ? እሺ በሉና እሺ በሉ። ምን ነው ነገሩ? ቆይ እሺ በሉ እኮ እሺ አልኩ። ተነሱና እናውቀው እንዴ? እሺ ምንድን ነው ቆይ ነገሩ? ምን ሆናችኋል?
እንደምንድን ነው ምን ጉዳይ አገኛችሁ? እንግዲህ ወደ እርሶ እየመጣንበት የነበረውን ጉዳይ ሳያውቁት አይቆርም አባታችን። መቼም በተፈጠረው ነገር ሁላችንም እጅግ አዝነናል። ደግሞ የወደዷትን ለማግኘት በዚህ መልኩ መሄዱ ለእኛም አዲስ አይደለም፣ በእኛም የተጀመረ አይደለም። የልጁ አባት ወደ እርሶ ሽምግልና ልኮን ነበረ። እባክዎ እንደው ሽምግልናውን ይቀበሉ። አይ ወዳጆች፣ ይሄ ነገር አይሆንም ብያችሁ የለም? አይሆንም አልኳችሁ። በቃ መቼም እንደምታውቁት የልጁ አባት ዝምድናችሁን ፈልጎ ከዚህ ቀደም ሽምግልና መላኩ ይታወሳል። እናንተ ፈቅዳችሁ ነበር ልጅቱ እምቢ አለች እንጂ። እሱም ደግሞ ካለ እሷ ሙቸቀኛለሁ አለ። መቼም እኮ መወደድን የመሰለ ነገር የለም አባት። ያው ልክ ነው፣ ጠጋ ነው፣ ጠጋ። አይሆንም ያልኩበት ምክንያት አንዱ በዚሁ ነው። ዘገያችሁ፣ ሶስት ቀን ሙሉ የት ሰንብታችሁ ከርማችሁ መጣችሁ? የአገር ባህሉስ ወጉስ አይከበርም እንዴ? መምህር፣ እንደሱ እኮ አይደለም፣ እንደሱ አይደለም። እሱ የልጁ አባት ተላከኝ። እኔ የዛን ቀን ማታ ነው ላከኝ። ተርሶ ጋር ያለኝን አግባብ ያውቃል። አንተ የሌለህበት አንተ ያልተጨመርክበት ጉዳይ አይሆንልኝም፣ እባክህ ሄድልኝ አለ። እርሶን ሳ ደግሞ በቤተ ክርስቲያን ስራ ተወጥረዋል። አንዴ ቅዳሴ ነው፣ አንዴ ፍታት ነው፣ ይሮጣሉ። እስቲ ፊያታ ሲያገኙ አነጋግራቸዋለሁ በሚል ነው እንጂ ዘገየሁት። ሌላስ አይደለም። ኧረ ሌላ አይደለም አባታችን። እንግዲህ ምን ትያለሽ እቴና? እኔማ ምን እላለሁ እንግዲህ፣ እሱ የሚሉትን ይበሉ እንጂ እኔማ ምን አናገረኝ፣ ዝም ልበል እንጂ። አያችሁ ወዳጆቼ፣ እኛ እንኳ መደፈሯን በሰማን ጊዜ ሀሳባችን የነበረው ሌላ ነው። አያችሁ፣ ይሁንና ከሀገር ሽማግሌ ሀሳብ ወዴት እንወጣለን? ልክ ነው። እድሜ ይስጥልን፣ እድሜ ይስጥልን። እንዲያው የሆነስ ሆነ። ልጅቱ እንዴት ናት? ኧረ ልጅቱ ደህና ነች። ልጅቱ ምንም የደረሰባት ነገር የለም። በእውነት ጥሩ ሰው ቤት ነው የገባች። ደህና ነች። ጨዋ ቤት ነው ገብታ ቁጭ ያለች። መቼም ጥፋቱ አንዴ ጠፍቷል። አሁን ትንሽ የሚቸግረኝ የልጅቱ አጎት ከከተማ እሷን ወስጄ አስተምራለሁ ብሎ እዚህ እኛ ጋር መጥቷል። እንደ ደረሰ ደግሞ ይሄ ነገር አጋጠመ። አሁን ተበሳይቶ ሲያበቃ ከፖሊስ ጋር ሆኖ ወደ ሸርተት ስላለ ነው ያላገኛችሁ። የእሱን ነገር እንዴት አደርጋለሁ የሚል ነው። ያው የእሱም ቢሆን እኮ እሱስ ቢሆን ተባህሉ ወዴት ያፈነግጣል? ወዴት ይወጣል? አይደለም እንዴ? መጀመሪያ እናንተን እሽታ እናገኝ እንጂ የእሱ ዳው ገብስ ነው። አዎ አዎ፣ አይደለም እንዴ? አዎ። እንደ ፖሊሱም ቢሆን በዚህ ጉዳይ እንኳ ብዙ የሚያስቸግርም አይመስለኝም። የእርቁን ደብዳቤ ቶሎ አድርገን አጥፈን መዶል ነው ፖሊስ ጣቢያ። ይልቅስ እንደው ሰርጉን ለመቼ እናድርገው? ባይሆን እንደው አጭር ቀጠሮ ስጡንና ቶሎ እንድንመለስ ይሻላል። ለዛማ መጀመሪያ እሷን እናገኝና እምቢ ነሽ ማለቷን እንወቅ እንጂ ዝም ብለን እንዴት ብለን እኛማ ቀጠሮ እንይዛለን? እሷማ እንግዲህ እኛ የተስማማንበትን ሀሳብ ከመስማማት ሌላ ምን አማራጭ አላት? አንቺው ደግሞም እኮ ሴት ልጅ ማንገራገሩ አለ ነው። አንቺስ ብትሆኝ ያኔ ስንት እንዳስቸገርሽ ታውቂ። እኔ እንዲያው መቼም አጎቷ በእጅ አይልም ብዬ ነው እንጂ እሱማ እንግዲህ እንዴት ይደረጋል? እንደሆነ ይሁን። ግድ የለም፣ ግድ የላችሁ፣ በእኔ የሆንባችሁ ግድ የለም። እውነቴን ነው። እንለምናለን፣ እናስለምነዋለን። ምን ችግር አለ? አይ ግድ የላችሁ፣ እዛም አይደርስም። ሰማችሁ? አሁን ሁሉን ማንኛውንም ነገር ለመስማት የዛሬ ሳምንት እሁድ ተመለሱ። የደብረ ዘይት ቀመር አዎ፣ እኔ ጥሩ ቀመር። ታዲያ ቤት ዘልቃችሁ አትሄዱም ወይ? ታዲያ ወደ ቤት ግቡ። ኧረ ተው ግቡ። በሉ ደህና ዋሉ። እድሜ ይስጥልን፣ እድሜ ይስጥልን። አንተ እንዴት ነህ? ቆይ አለ ሆይ እባክህ ይታገሱ። እንዴት ነህ? ደህና ነህ ሆይ? እንዴት ነህ? ተስማምተዋል። በጣም አዲስ አበባ በቃ ገብተህ ቀረህ ማለት ነው። አሁን እኮ እንደው ለሆነ ጉዳይ ግመጥ ይችላል። አንተ ደህና ነህ? ደህና ነኝ፣ ደህና ነኝ። ምንድን ነው ደግሞ ህል ማረጋ? አዎ የፖሊስ ስራ ይኸውልህ፣ በገባሁት ቃል መሰረት ህገ መንግስትን አክብሬና አስከብሬ ወንጀል ለመከላከል ከህብረተሰቡ ጋር በቁርኝት እየሰራን ነው። ለዛውም ደግሞ ጥሩ የሰራ ይሾማል፣ ይሸለማል። ያው እንግዲህ ምክትል ሳጅን ደርሻለሁ። ሳጅን ሁናል። አለቤት ጥሩ ወብዛል። ኧረ አምሮብሃል። እንዴት ነው በተረፈ? አዎ ደህና ነኝ። አገርህን እንደው ተውኩ። ስራ ጉዳይ አይደለም መቼስ። እኔ የምለው ትቆያለህ ትሄዳለህ? የለም አሁን እንኳን
እንዶ ትንሽ መጥቼ ያችን መንበረን አስተምራለሁ ብዬ ነበር። መንበረ የቷ መንበረ እንዴ? አሁንማ ሞት ትልቁ አንተ ሙጫ ያያለሽ ብለህ ካምታቃታ የመምሬ መጨረሻ ልጃቸው የህቴ ልጅ እዛ አዲስ አበባ ስለታስተምራት ነው እንደሱ ነበር ሐሳቤ። ግን አሁን የሆነ ነገር ትንሽ ችግር ገጥሞኛል። የምን ችግር? አረ እንደው ወንድሜ እንደው ትንሽ ከበድ ያለ ችግር ነው። መቼስ አንተ ያገር ልጅ ለምቼም ይሄን ነገር በዋዛ ተው። እንደው ግልጡን ቁጭ አድርጌ እንደው ባውጋ ነው። ምን ችግር አለ? ለኔ ማውራቱም አይደለም ያገር ልጅ ነው እንዴ? አዎ ችግር የለም። እኔ እኮ እስቲ ግልጥ አድርገህ ንገረኝ፣ የጨነቀህ ነገር አለ? አረ ወይ ካልሆነ ቡና ሻይ ያለ አለ? የለም እንደው ሰው አይስማው። እንዴ እንደው አንተ ያገር ልጅ ነህ፣ እዚሁ እንደው ያለውን የከበደኝን ነገር ብነግር ነው የሚሻለኝ። እስቲ አጫውተኝ። ምንድን ነው ይሄ? ምችስ ያችን የመሰለች መንበረን ብሩህ ለስንት ትበቃለች ያልናት ልጅ በሰፈር ጉዳር በጠልፏት። መንበረን? አዎ ነገርኩ፣ ተጠልፋ በአገር በሽማግሌ ተብለው ለማይረባ ገንዘብ አሳልፈው ሸጧት፣ ለወጧት። እኔ ወንድሜ እንዲህ ነገር ሲያብከነክነኝ ነው ድንገት ያገኘው እና ተጠልፋ እንደገና በኋላ በካሳ እንደገና ታርቀው ለጠላፊው እንደገና ሊድሯት ነው የምትለኝ? አፋጅን እኔ ልሙትልህ እያልኩ አንዲት ልጅ ገንዘብ በከብት በብር ይሽጧት ይለውጧት? ይህንን እኔ ሀገሬ ልጅ ነህ እንደምንም አንድ ነገር አድርግልኝ ነው። ይሄማ የወንጀል ድርጊት ነው። እኔ ሳጅን ወዲህ ሀገር ልጅ ነህ፣ ወዲህ የምታሳዝን ልጅ ናት። ይህን ግጥም አድርገህ ይዘህ አንድ ነገር ብታደርግ ይሻለኛል። ይሄማ በቃ ዝም ማንም ሰው ዝም ሊል አይችልም። ይህን ጉዳይ በቃ እኔ ራሴ ጨርሰዋለሁ። አመሰግናለሁ። እኔ ነኝ ማመስገን ያለብኝ። ያደረክልኝን ውለታ እኮ አረሳሁት። ምንም ችግር የለው። የመስሪያ ቤቱን ላፕቶፕ ይዤልሽ እመጣለሁ። ባለፈው ማመልከቻ ጽፌ ሰጥቼሽ ነበር። የት እንዳስቀመጥኩት አላውቅም። እንደገና ጽፎ ያምጡ። የባለፈው ጉዳይ በጣም ይቅርታ፣ የአንተን ደብዳቤ ስለረሳሁት አልመረሁበት። ስለዚህ ሌላ ጊዜ ተመለስ። እነዚህ ወርቃማ መመሪያዎች ምን ያህል ተግባራዊ ያደርገናቸው ነው? ቃላችን እና ተግባራችን አንድ ይሁን። የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ቱ የለቱ ስራ ጀምሯል። በዛሬው ለት የምንመለከተው መዝገብ በከሳሽ አቃቤ ሕግና ተከሳሽ አቶ ጨርቆስ መካከለ ያለውን ጉዳይ ነው። ተከሳሽ ቀርቧል። አቶ ጨርቆስ ወጥተህ ማጠጃል ሰድም። ምንድነው ችግሩ? ስንት ደምኝ ያለኝ ሰው ብትረን ተጅው ይለቀቅለኛል። እዚህ ምንም አሁንም አይስኩ። ፖሊስም የቆመው ይሄን ለመጠበቅ ነው። ስለዚህ ዱላውን ለፖሊሱ ይስጡት። በትሬን አንዳች ነገር ይሄን አስነኩብኝስ? ማንም አይነካውም። እርሱ ወታሉ በጀ ይህን አደራ። አቃቢ ሕግ ያስመዝግቡ። አቃቢ ሕግ ሙንጌታ በላይ ቀርብ ያለው። አቶ ጨርቆሲ ስሞን ይንገሩን። ጨርቆሲ አዱኛ። የአያት ስም? ቸኮል። እድሜ? 20። ስራ? ስራ ገበሬ። መኖሪያ አድራሻው የት ነው? አንበሳሜ። ክሱ ደርሶታል? ጋሽዬ፣ እኔ ያጠፋሁትን ጉዳይ በውሉ አላውቀውም። አሁን የጠየቁት አቃቤ ሕግ ያቀረበው ክስ ደርሶታል ወይ የሚል ነው። ክሱ ደርሶታል? ፊደል አልቆጠርኩም ጋሽዬ። ተዚያ ግን መንበረንም መውሰድህ ወንጀል ነው ተብዬ መያዜን አውቃለሁ። ተከሳሽ የወንጀል ክስ የደረሳቸው መሆኑን አረጋግጠዋል። ከዚህ በኋላ በዚህ ጉዳይ ላይ በምስክርነት የመጣችሁ ካላችሁ ከችሎቱ እንድትወጡ ጠየቃላችሁ።
ክሱን እናነባለን። ክሱን ያድምጡ። የክሱ ማመልከቻ የወንጀል ቁጥር 587 የተመለከተውን በመተላለፍ ሴት ልጅ መጥለፍ የሚል ነው። የወንጀሉ ዝርዝር ተከሳሹ መጋቢ 7 ቀን 2005 ዓ.ም ምረት አንበሳ ያሚበት ተባለ ቦታ ከረፋዱ 4 ሰዓት ላይ እድሜዋ 15 ዓመት የሆናትን ህፃን መንበረ ንጋቱ የተባለችው ልጅ ውሃ ቀርታ ወደ ቤቷ በሚል ላይ ያለች ለጊዜው ካልተያዙ ግብረአበሮቹ ጋር በመሆን አገባታሉ በሚል ሐሳብ በኃይል በማስፈራራት የጠለፋ ወንጀል ተግባር ፈጽሟል የሚል ነው። በማስረጃነትም ሁለት ምስክሮች ቀርበዋል። ክሱን ይቃወማሉ? አዎ ጋሼ። ምንድነው መቃወሚያዎት? ልጅት የታጨችልኝ ለኔ ነው። ታዲያ እንብኛ ሻፈረኝ ስትል ዝም ብዬ በመመለከት የቀው መሳቂያ መሆን ያደል ጋሼ? አቶ ጀርቆሴ በዚህ ደረጃ እንዲህ አይነቱ መቃወሚያ አይቀርብም። መቃወሚያ ተብሎ ሊቀርብ የሚችለው ፍርድ ቤቱ ስልጣን ከሌለው በዚህ ጉዳይ ከዚህ ቀደም ከተከሰሱ ወይም ደግሞ ይህ ጉዳይ በይርጋ የታገደ መሆኑን የመሳሰሉትን ነው ማቅረብ የሚችሉት። ህቁንማ በሚገባ እርሶ ያውቁታል ጋሼ። እኔ ክብሬን ማስጠበቄ ወንጀሉ ምኑ ላይ ነው ማለቴ ነው። ባያ ላይ ታርቀናል። ይኸው እናትና አባቷ የፈረሙበት እንዲያ ነው ጋሽዬ። ማስረጃዬን ይዩልኝ። አቃቤ ህግ እናንተ ምን ትላላችሁ? የተከበረው ፍርድ ቤት ተከሳሽ በምርመራ ወቅት የታረቁና ሊጋቡም እንደሆነ በመግለጽ ምርመራ እንዲቋረጥላቸው ለጽህፈት ቤታችን አመልክተው ነበር። ነገር ግን በተከሳሽ ላይ የቀረበው የህግ ድንጋጌ ንዑስ አንቀጽ ቁጥር 3 በግልጽ እንደሚያመለክተው የጋብቻ መፈጸም የወንጀል ተጠያቂነትን የማያስቀር በመሆኑ ጥያቄያቸውን ተቀባይነት አላገኘም ነበር። ለዚህም ክስ ስላቀረብን አሁን ያቀረቡት መቃወሚያ ተቀባይነት የለው። እሳቸው ቀድሞም ብንለምናቸው አሻፈረኝ ብለዋል። ጌተው እርሶ ይርዱኝ እንጂ እሳቸውስ በጀም የሚሉም አይደል። የተከበረው ፍርድ ቤት ምንድን ነው